ምንድን ነው ራሳችን ከመውደድ ራሳችን ከማክበር ራሳችን ከማፍቀር ከራሳችን ከውስጣችን ነው የሚጀምረው ሁሉ ጊዜ ማለት ነው ይሄንን ነገር ለማድረግ ደግሞ ከሚረዱት ነገሮች መካከለ አንደኛው ዋንኛው ደግሞ ምንድን ነው ለራሳችን ያለን አመለካከት ወይም ደግሞ ለራሳችን ያለን ገጸ ምልከታ በተለይ ፊዚካሊ ራሳችን እንዴት ነው ምናየው ያ ለተለያየ ችግር ያጋጥመናል anxiety እንዲዘን የመረበሽ ስሜት እንዲሰማን ሊያደርገን ይችላል stressful ሊያደርገን ይችላል በጭንቀት በውጥረት ውስጥ ልንገባ እንችላለን ከዛም ባለፈ በራስ መተማመናችን ዝቅ ያደርጋል low self esteem እንዲኖረን ያደርጋል ለራሳችን ያለን ገጸ ምልከታ መጥፎ ከሆነ እዚህ ሀገር አሁን እኔ አፍንጫ ሄረጅም ነው የአፍንጫ ብሪጅ የሚባለው በጣም ትልቅ ነው I love my nose ግን ብዙ ሰዎች አያለው ሰማለው አፍንጫዬ እንዲሆን ረጅም ነው ምናምን ብለው ሲሳቀቁ ታያላችሁ አፍንጫቸው አጭር የሆነ ሰዎች ሲሳቀቁ ታያላችሁ እኔ ጆሮዬ ትልቅ ነው ብዬ መሳቀቅ የለብኝም everything is perfect ከዛ ነው የሚጀምረው በርግጥ እዚህ መጽሐፉም ላይ ሰውየው እንደጠቀሰው ይሄን መጽሐፍ የጻፈው ሰው ሳይኮሳይበርኔቲክስ ነው የሚለው መጽሐፉን የጻፈው ማክስዌል ማልትስ ይባላል ሰውየው ይህን መጽሐፍ የጻፈው ሰው ስራው ምንድን ነው? ሜዲካል ዶክተር ሆኖ ግን የፕላስቲክ ሰርጂን ነው። ይህ ሰው ይህን መጽሐፍ ለመጽሐፍ የተገደደበት ዋናው ምክንያት ሁለት አይነት ፔሸንቶች አሉት። አንደኛው ግሩፕ ምንድን ነው? የሆነ ፊዚካል የሰውነታቸው ላይ ስካር ኖሮባቸው ወይም ደግሞ የተጎዳ በአደጋ በተለያየ መንገድ የተጎዳ የሰውነት አካል ይኖራቸዋል ፊታቸው የተለያየ ቦታ ያንን አጀስት ይደረግላቸዋል ለነሱ አዲስ እንደመወለድ ማለት ነው እንደ ኤግዛምፕል የተለያዩ ኤግዛምፕሎችን ያስቀምጣል እንደገና ደግሞ ለሌሎች ኢቭን ያ ተቀይሮ በፍጹም አይቀየሩም ሌሎች ሰዎች ስቲል ያ ሎው ሰልፍ ስቲም አለ እንደ ኤግዛምፕልም ያስቀምጣል በአሮጌ አቆማዳ ወይን አታስቀምጥ አይነት አቲቲዩድ ማለት ነው። አዲስ ወይን ብታስገቡበት አሮጌ አቆማዳነቱ አይቀየርም ወይኑ ቢቀየርም የፈለገ ብትቀይሩትም ማለት ነው። ያንን አይነት ማይንድ ሴት ያንን አይነት ሜንታሊቲ ማስተካከል ያስፈልጋል ነው አይዲያው ይሄ ነው። እና ሳይኮሳይበርኔቲክስ ማለት ሳይበርኔቲክስ ኖርማሊ የግሪክ ቃል ሆኖ አንድ መርከበኛ መርከቡን ወይም ጀልባውን ወደብ መምራት እየቀዘፈ መሄድ መቻል ስቲር አድርጎ ወደሚፈልገው ወደ ማድረስ ወደሚፈልገው አቅጣጫ ወይም ዳይሬክሽን ማድረስ ማለት ነው። ይሄ ሳይኮሳይበርኔቲክስ የድሮ ትርጓሜው ነው። ሳይበርኔቲክስ የድሮ ትርጓሜው ነው። ካረንትሊ አሁን ባለንበት የኢንፎርሜሽን ቴክኖሎጂ ዘመን ደግሞ ሳይበርኔቲክስ ማለት እያንዳንዳችን አእምሯችን ተጠቅመን ፕሮዳክቲቭ ለሆነ ሳይኮሳይበርኔቲክስ ማለት አእምሯችን ተጠቅመን ፕሮዳክቲቭ ለሆነ ውጤታማ ለሆነ ጠቃሚ ለሆነ ግብ እና ያንን ግባችን ወይም ደግሞ ፕሮዳክቲቪቲያችን የምንፈልገው ቦታ ለማድረስ የምንጠቀምበት አቅጣጫ ነው። ያንን አቅጣጫ ተጠቅመን የምንፈልገው ታላቅ ፖርታል እሱ ምንድን ነው ይላል ፒስ ኦፍ ማይንድ የአእምሮ ሰላም ማግኘት የአእምሮ ፎይታ ማግኘት መቻል ነው። ወደምንፈልገው አቅጣጫ የምንፈልገው ወደብ ላይ መርከባችን ሲደርስ ወይም አእምሯችን ላይ ያለ ግብ ያስቀመጥነው ግብ አእምሯችን ላይ ያለ ውጥን የምንፈልገው ወደብ ላይ ሲደርስ የአእምሮ ሰላም ይኖረናል። ሳይኮሳይበርኔቲክስ ማለት ይሄ ነው ጥሬ ትርጉሙ። በአሁኑ ሰዓት ሰዎች እንስሳት ወይም ደግሞ ማሽንስ የምንላቸው ኢንፎርሜሽን የሚለዋወጡበትን መንገድ የምናጠናበት መንገድ ሳይበርኔቲክስ ይባላል። ሳይኮ ስትጨምሩበት ማይንድ ይሆናል ከአእምሮ ጋር የተገናኘ የመጽሐፉ ጠቅላላ ትርጓሚው የርዕሱ ይሄንን ይመስላል። ሳይኮሎጂን የራስን ወይም የማንነትን ሳይኮሎጂ መረዳት ስለ ሰልፍ ስለሚለው እኔ ማን ነኝ አንተ ማን አንቺ ማንሽ የሚለውን ነገር ለመረዳት ኦብዘርቭ የሚያደርገው ኮንሽስነስ ነው ብለን ተወያይተናል ካሁን በፊት በደንብ። ከኢጎ የተላቀቀው ከውስጣችሁ ካለው ከኮንቨርሴሽኑ ወጥቶ ኮንቨርሴሽኑ ሲካሄድ የሚያየው ኦብዘርቭ የሚያደርገውና ጀስት ዝም ብሎ ኦብዘርቭ እያደረገ ዝም ብሎ ምንም ነገር ሪአክት የማያደርገው ፓርት ኮንሽስነሱ ፓርት ከዛ ዌር ከሆነ ቀስ ብሎ በኋላ ላይ ነገሮችን ማስተካከል የሚችለው ፓርት ምክንያቱም ስሜታዊ ያልሆነው ፓርት ያንን ሰልፍ አዌርነስ መፍጠር። ሰልፍ አዌርነስ ከፈጠርን ያለውን ነገር አክሴፕት ማድረግ እንጀምራለን ሌት ጎ ማድረግ እንጀምራለን
ሆልዳ እናደርግም ራሳችን አንድ ቦታ ላይ እንዲቻርገን አንይዝም ያዝን ማለት የሚመጣውን ኢንፎርሜሽን ብሎክ ነው እናደርገው የሚመጣውን መረጃ ብሎክ ነው እናደርገው የሚመጣውን ፍቅር ብሎክ እናረጋለን የሚመጣውን ገንዘብ ብሎክ እናረጋለን የሚመጣውን ኦፖርቹኒቲ ለምን የማይሆን ነገር ላይ ኦብሰስ ብንል ራሳችን አታች ዳርገን ሙጭጭ ብለን ስለማንለቅ ማለት ነው ሙጭጭ ብለን ስለማንለቅ እና ሰልፍ ወይም ደግሞ አንተ አንቺ እኔ የምንለው ነገር አለ አይደል ያንን ማንነታችን አንደርስታንድ የምናደርግበት ስነልቦና ሲኖር ያ ማለት በስኬትና በውድቀት መካከለ ያለው ልዩነት በፍቅርና በጥላቻ መካከለ ያለው ልዩነት በመራራና በደስታ ደስተኛ ባለመሆንና ደስተኛ በመሆን መካከለ ያለው ልዩነት ማለት ነው ለዚህም ነው የግል ወይም ደግሞ ግለ ገጽታ ራሳችን የምንገነባበት ግለ ገጽታ የሚያስፈልገው ለዚህ እኔ ራሴን የምቀበልበት መንገድ ወይም ደግሞ ራሴን የማይበት መንገድ የተሰናከለ ከሆነ trust me completely ነው ድሬል የሚያደርገው የኔን ህይወት የሚሄደውን ባቡሩን መንገድ ላይ ነው ሀዲዱን ሰብሮ ገደል እንድገባ የሚያደርገኝ በራሴ ላይ ያለኝ አመለካከት መስተካከል አለበት ብዙዎቻችን ከልጅነታችን ጀምሮ twisted የሆነ አመለካከት እንዲኖረን ተደርገን ነው የምናድገው someone የቤተሰብ አባል ሚዝረብል የሆነ ሊሆን ይችላል የቤተሰብ አባል የራሱን ስሜት የራሱን ኢንሴኩሪቲ የራሱን ኢንሴኩሪቲ የራሱን ውስጥ ያለበትን ችግር እናንተ ላይ ይወረውርባችኋል ከዛ በኋላ ምንድነው የሚሆነው ያላችሁ ሰልፍ ኢሜጀሪ ሊሚትድ ይሆናል እኔ አልችልም እኔ እኮ አይሆንልኝም እኔ ለዚህ አልተፈጠርኩም እኔ እኮ የፈለገ ትምህርት ቤት ቢሰራብኝ ጭንቅላቴ ላይ አይገባኝም እኔ እኮ ለንግድ የተፈጠርኩ ሰው አይደለሁም እኔ እኮ ፍቅር አይበረክትልኝም There are so many thousands. በጣም ብዙ ሺህ ነገሮች መደርደር ይቻላል። እነዛ ነገሮች አምሮአችን ላይ ምን ያረጋሉ? ስቲክ ያረጋሉ። የእናንተ ግን ሪያሊቲ ሆኖ አይደለም እነዛ። እናንተ እንደዛ ስለሆናችሁ አይደለም ስለተቀበላችሁ ነው። አምናችሁ ከተቀበላችሁት አስተማራችሁ እኮ ደደባ አንተ ማትረባ ብሎ ይገርፋችሁ ነበር። ተገርፈን እናቃለን አይደለ? ግን ያንን አክሴፕት ማድረግ አለባችሁ ነው ጥያቄ። አክሴፕት ካረጋችሁትና ወደ ሪያሊቲ ከወሰዳችሁት እድሜ ልካችሁ ምን ሲያረጋችሁ ነው የሚኖረው ሲያድናችሁ ነው የሚኖረው ያ አይዲያው መጥፎ አይዲያው ማለት ነው ከዛ ምን ያደርጋል ብለሪ የሆነ ሰልፍ ኢሜጅ እንዲኖራችሁ ግዥ ያለ ምንም ግልጽነት የሌለው ጨለማ ብቻ የሆነ ፔሲሚስቲክ የሆነ ጨለምተኝነት የተሞላበት የራስ ማንነት እንዲኖራችሁ የራሳችሁ ግለ ገጽታችሁ የጨለመ እንዲሆን ያደርገዋል ያንን ማስተካከል ያስፈልጋል ያንን ማስተካከል ያስፈልጋል ምን ይላል ሰልፍ ኢሜጅ ወይም ደግሞ ግለ ገጽታ የእያንዳንዳችን ግለ ገጽታ በጣም ወሳኝ ነው ለተሻለ ህይወታችን ምክንያቱም ይልና ሁለት ነገሮች ያስቀምጣል አንደኛው እያንዳንዱ ድርጊታችን ስሜታችን ባህሪያችን ኢቭን ይላል ችሎታዎቻችን always they come with self image ከራሳችን ካለን ሰልፍ ኢሜጅ ጋር የሚመጡ ናቸው አንዳንዴ እኮ ከሰው ጋር ራሱ ኢንተራክት ስናደርግ ከሰው ጋር ለመግባባት ስንቀራረብ ሰዎችን ስንቀርብ ሰዎች ጋር አብረን ለመኖር ስንሞክር ሰዎች ጋር አብረን ለመስራት ስንሞክር ለኛ ያለን ኢሜጅ ዲስቶርትድ ሆነ ወይም ደግሞ የተዛባ ከሆነ ሌሎችን የምናይበት መንገድ ምንድነው ወይ በጣም ከፍ አድርገን እናያቸውና ከዛ በኋላ መንቀሳቀስ ያቀተናል ነገር ግን ያ አይዲያ ምንድነው መጥፎነቱ ከውጭ ያለው ነገር ስለምንመለከት ውጭ ያለው ነገር ከኛ የተሻለ መስሎ ስለሚታየን ሁሉም ነገር ከኛ የበለጠ ነው ብለን ስለምናስብ ሳንሞክረው ራሱ እንድንሰናከል ያደርገናል ለዚህም ሰልፍ ኢሜጅ ወይም ደግሞ ግለ ገጽታ ለሁሉም ነገር ፋውንዴሽን ነው መሰረት ነው አንድ የትምህርት ቤት ተማሪ ራሱን ኤፍ ማቴማቲክስን ኤፍ ነው ማመጣ ብሎ ካሰበ የሚቀበል ከሆነ ይሄኮ ቁጥር አይገባውም ከተባለ trust me ያ ልጅ እድሜ ልኩን እኔ ቁጥር ሰው አይደለም ሲል ነው የምትሰሙት እዚህ ውስጥ ያላችሁ ሰዎች በሙሉ ራሳችሁ መጠየቅ ትችላላችሁ አይዘር እኔ ባዮሎጂ ሰው አይደለም አይዘር እኔ ቁጥር ሰው አይደለም እኔ እኮ ገንዘብ አይበረክትልኝም እኔ ፍቅር አይበረክትልኝም ጓደኛ አይበረክትልኝም ስናሟረት ነው ምንለው በራሳችን ላይ ኖ impossible የሚባል ነገር ሊኖር አይገባም አይሆንም አይደለም ይቻላል ስለማይቻል አይደለም ይቻላል አምሯችን እንደደፈደፍንበት ነው ጠላ ጠንስሶም ይሰጣል ምንድነው አምሯችን ውስጥ እየጣልን ያለነው
አምሯችን ውስጥ ያቦካን ያለነው ነገር ምንድነው? አምሯችን ውስጥ ያቦካን ያለነው ነገር ምንድነው? ምን ያክል ፕራክቲስ አድርገናል? ምን ያክል ኤክስፒሪየንስ አድርገናል? ነው ወይስ ዝም ብለን ገና ለገና just የሆነ ሰው ሲል ስለሰማን ያንን ይዘን ሮጠን ይሄ እኔ አይደለሁም ብለን ተቀብለን ያንን ይዘን ምን ይደረ? ራሳችን በጣም አብዝተን መጠየቅ ያለብን ነገር ቢኖር ይሄ ነው። አንድ ብዙ ጊዜ ኤግዛምፕል ሰጣችኋለሁ። ወታደሮችን ተመልከቷቸው። የሰፈራችሁ ልጆች ሌላ ቦታ አትሄዱ። ሰፈር ውስጥ መጋጫ የሚባል ቦታ አይጠፋም መቼም በየሰፈሩ። መጋጫ ምንድነው? ተሰብስቦ ጎረምሳ ቁጭ ብሎ የሚያልፍ የሚያገድመውን ሰው የሚለክፉበት፣ ቁጭ ብሎ ወሬ የሚያወሩበት ምናምን፣ በተለይ ስራ ከፈታ ወጣት እንደዛ ይሆናል አይደለም? እንደዛ አይነት ቦታ የነበሩ ልጆችን አስታውሷቸው። ጫማውን በስነስርዓት ማሰር የማይችል ልብሱን በስነስርዓት አስተካክሎ መልበስ የማይችል ወጣት ወታደር ቤት ሄዶ እዩት። ከስድስት ወር በኋላ ተመልሶ ይምጣ፣ እንዴት ሻርፕ ሆኖ እንደሚመጣ ከአቋሙ፣ ካለባበሱ፣ ከስነስርዓቱ፣ ካነጋገሩ ኤቭሪቲንግ ተቀይሮ ታዩታላችሁ። ዋይ ሂ ቢሊቭስ ሪያሊቲውን ቤንድ ማድረግ ስለቻለ፣ የተሰጠው ሪያሊቲ ውሸት ስለነበረ እኛ የተሰፋነውን ነገር ተቀብለን ማለት ነው። የተሰፋነውን ነገር ተቀብለን ይሄ የኔ ልክ ነው ብለን የምንሄድ ከሆነ ስህተት ነው። ማወቅ አለብን በደንብ። ጠቦናል ወይ? ሰፍቶናል ወይ? ልካችን ነው ወይ? እንዴት አድርጌ ነው ማስተካክለው ማለት መቻል አለብን። ለዛም ነው ተማሪው እኔ ኤፍ ነው ማመጣ ይሄን ኮርስ ካለ ትረስ ሚ ኤፍ ነው የሚያመጣ ተማሪ። ምክንያቱም ስትራይቭ የሚያደርገው የአእምሮ ወደፊት የሚገሰግሰው ያንን ኤፍ አቺቭ ለማድረግ ነው። ኤፍ አቺቭመንት ነው ባይዘው ወይ ኤፍ በራሱ አቺቭመንት ነው፣ ግን በየትኛው ዳይሬክሽን? በኔጌቲቭ ፌለሪቲ በኩል ባለው አቺቭመንት ነው። ኤ አቺቭመንት ነው በየትኛው? ሰክሲድ በሚያደርገው ደስታ በሚያመጣው የተሻለ ስሜት በሚፈጥረው ዳይሬክሽን ያለ ስኬት ነው። ኦኬ። አንዲት ሴት ልጅ ይላል ትምህርት ቤት ውስጥ ማንም አይወደኝም፣ ማንም ሰው አይቀበለኝም፣ እኔ ማንም ሰው አያፈቅረኝም፣ ማንም ሰው ይጠሉኛል ሰዎች ብላ የምታስብ ከሆነ ማለት ነው። ከዛ ምን ትሆናለች? ፕሮቴክቲቭ ትሆናለች። ፊቷ የተኮሳተረ ነው የሚሆነው። ሰዎች ወደ እሷ ሲቀርቡ የሆነ ነገር የሆነ አልቴሪየር ሞቲቭ አላቸው ብላ ስለምታስብ ያላት ኢሜጅ በጣም ዲስቶርትድ ነው። እኔ በቃ ማንም ሰው አይቀርበኝም፣ አግሊ ነኝ ብላ ስለተቀበለች ሲመጡ ገና የሆነ ነገር ፈልገው ነው ከኔ የሚመጡት የሚለው ነገር ነው አእምሯ ላይ የሚመጣው። ስለዚህ ምን ሆና የምጠብቀው ነገር ሆና እንደዚህ ቦክስ ይዛ ነው የምጠብቀው። በቃ እንዲህ ጥፍሯን ጥርሷን አግጣ ትጠብቃለች። ከዛ በኋላ ምንድነው የሚሆነው? ሰው ትቷት ይሄዳል። ከዛ ምንድነው ሚዝሪው እየጨመረ ይሄዳል። ያ ግን ምንድነው ራሷ ላይ የሳለችው ስዕል ነው። ያንን ስዕል ግን ወይ በራሷ ላይ የሳለችው አሊያም ደግሞ ፑሽ አድርጎ እንድትስል ያደረጋት ኤንቫይሮንመንት ወይም በዙሪያው ያለ ነገር አለ። አባት፣ እናት፣ አክስት፣ አጎት፣ እህት፣ ወንድም ሊሆን ይችላል። ትምህርት ቤት፣ የእምነት ተቋማት ሊሆን ይችላል። ሶሻል ሚዲያ ላይ ሊሆን ይችላል። በአሁኑ ሰዓት ሶሻል ሚዲያ ላይ ብዙ ሰዎች ኢንሴኪሪቲ እየተሰማቸው ራሳቸውን እስከ ማጥፋት የሚደርሱበት ደረጃ አለ። ለምን? እየፈለጉ ያሉት ልክ ያ ሰውዬ ቁልፉን ቤት ውስጥ ጥሎ መብራት ስለጠፋበት ቤት ውስጥ የመኪናውን ቁልፍ ውጭ መንገድ መብራት ላይ ሲፈልግ እንደነበረው ሰውዬ ማለት ነው። ምን ሆነ ነው ብሎ ጎረቤት ሲጠይቀው ምንድን ያለው? ቁልፍ እየፈለግኩኝ የመኪናውን ቁልፍ ሲፈልጉ ቆዩና፣ ግን መጨረሻ ላይ የምታስታውሰው የት ነው የጣልከው ይለዋል። ቤቴ ውስጥ ነው የጣልኩት ይላል። እንዴት ቤት ጥላ እዚህ ትፈልጋለህ? እዚህ መብራት ስላለ። ብዙዎቻችን ማለት ነው ከፊት ለፊታችን የምናየውን ኢሉዥን ተቀብለን አምነን ራሳችን በዛ ነው ሜዥር ልናደርግ የምንሞክረው። ሜዥርመንት የምናደርገው የውሃ ልካችን ሌሎች ሰዎች ናቸው። ያ ከሆነ ሁልጊዜ ወዴት ነው የሚመራን? ወደ ሚዝሪ ነው የሚመራን። ወደ በሽታ ነው የሚመራን። እንቅልፍ ወደ ማጣት ነው የሚመራን። ሰላም ወደ ማጣት ነው የሚመራን። ስለዚህ ለራሳችን ያለን ሰልፍ ኢሜጅ ምን መሆን አለበት? ግልጽና ክሊር የሆነ መሆን አለበት። ያለንን ነገር አክሴፕት አድርገን ባለን ነገር ደስታ ለመፍጠር መሞከር አለብን። የፈለገ ነገር ብትቀያየሩት ምናምን የሚቀየር ነገር አይኖርም። ብትቀያየሩት፣ ብታገለባበጡት አእምሯችሁ እስካልተቀበለ ድረስ ያለውን ሪያሊቲ ያለውን ፋክት መቀበል መቻል አለባችሁ። ይህንን ማወቅ አለባችሁ። አንድ ሴልስ ፐርሰን ይላል የሽያጭ ባለሙያ የነበረ ሰው፣ በቃ እኔ ለዚህ አልተፈጠርኩም፣ ብሸጥ ምንም የማመጣው ነገር የለም፣ ሁሉም ሰው ሸጦ እኔ ከሌላው ሰው ዝቅ ያለ ነው ያለኝ ብሎ ነው የሚያስበው ሰው። ግን አይደለም፣ እውነታዊ አይደለም።
ከዛ በኋላ ምን ድረሜ ነው ከአብሮት ከሚሰሩ ሰዎች ጋር መጣላት ነው የሚጀምረው ከዛ በኋላ ምን ድረሜ ነው ከካስተመር ጋር መጣላት ነው የሚጀምረው ካስተመሮች ይጠሩኛል ብሎ ነው የሚያስበው ትንሽዬ ግለውጥ ቢጀምር ትንሽዬ ከውስጥ ቢለውጥ ማለት ነው እንዳለ ዳመናው ይደፈፋል የፀሐይ ብርሃኑ መሆን ይጀምራል መፈንጠቅ ይጀምራል ከውስጣችን እኮ የፀሐይ ብርሃን አለ ጋይስ ከውስጣችን ያለውን የፀሐይ ብርሃን አውጥተን ለምንፈልገው ነገር መጠቀም እንችላለን ነገር ግን በዳመና ከበነዋል ዳመናውን ማን ፈጠረው ምናምን አይደለም ፖይንቱ ዳመናው እንዳለ ካመናችሁ ሐላፊነት ወስዳችሁ ያንን ነገር መግፈፍ ነው ከየት ይጀምራል ራስን ከመቀበል ራስን ሳትቀበል ራስሽን ሳትቀበይ ለራስህ መልካም አመለካከት ሳይኖርህ ለራስሽ መልካም አመለካከት ሳይኖርሽ ሌላ ሰው ወዳለው ሌላ ሰው አፈቅራለው ፈጣሪን ወዳለው ኖ ኖ የፈጣሪ ምስል አምሳያ ነኝ ይያልካርል ይያልሻርል መጀመሪያ ፈጣሪን መውደድ የምትችለው ከራስህ ሲጀምር ነው ከዛ ጎረቤትህን ደግሞ እንደራስህ ትወዳለህ ጀጅመንታል መሆን ታቆማለህ ከዛ በኋላ ላይፍን አፕሪሺየት ታረጋለህ በዙሪያ ያሉ ጽዋትን እንስሳትን ማድነቅ ትጀምራለህ ሁሉም ነገር ፈገግ ያሰኛል በጣም ሚራክለስ ስለሆነ በጣም ተአምራዊ ስለሆነ ፍጥረታችን በሙሉ ከራስ ጀምሩ ራሳችሁን አክሴፕት አርጉ ራሳችሁን ተቀበሉ ራሱን ያልተቀበለ ሰው ሁልጊዜ ገደል ነው የሚገባው ራሱን መቀበል ያስፈልጋል ራሳችን መቀበል ማመን በራሳችን መተማመን ማጠንከር አለብን ይሄ ደግሞ በፕራክቲስ የሚመጣ ነገር ነው ፕራክቲስ ስታደርጉት ሞር ሪያሊቲው እየመጣ እየመጣ ከዛ መጨረሻ ላይ እውነታው ይገለጽላችኋል ማለት ነው ሁለተኛው ፖይንት ደግሞ ሰልፍ ኢሜጅ የምንለው ደግሞ ግለ ገጽታ የምንለው ይቀየራል መቀየር የሚችል ነገር ነው ብዙ ጊዜ ሰዎች ፖዚቲቭ ቲንኪንግ የሚባል ነገር አለ ፖዚቲቭሊ እኔ ፖዚቲቭሊ ነው ማስበው እኔ ኮፖዚቲቭ ነኝ ምናምን ሲሉ ሰማችኋላችሁ አይዲያው ፖዚቲቪቲ ቱዋርድስ አዘርስ ብቻ አይደለም መሆን ያለበት መጀመሪያ ያለበት ፖዚቲቭ ቲንኪንግ ከውስጥ ነው ማጽዳት ያስፈልጋል ቤቱ መጽዳት አለበት የሰው ልጅ ቤቱን ውጪን በሚገርም በወርቅ ቀለም ቀብቶ ውስጡን የበረሮና ያይጥ መናሪያ ቢያደርገው ምን ትርጉም አለው የፈለገ ነገር ባደርግ ፍቅር ከሌለኝ የሚንጸናጽ ምንድነው የሚጮህ ጸናጽል ላይ ነው የሚለው አይደል ብትሰጡ ፖዚቲቭ ሆናችሁ ሰው ብትለሳለሱ ምናምን ብታስመስሉ ነው መጀመሪያ ራሳችሁን ተቀብላችኋል መጀመሪያ ከውስጥ ቤታችሁን አጽድታችኋል በሆነ ሰፈር ያለፋችሁ የሚያምር ቤት እዩ የሚያምር ቤት አይታችሁ ትይፍ ከማለታችሁ በፊት ውስጡ ምንድነው ብለ የበላው ቤት ሊሆን ይችላል ሰዎችም እንደዛ ነን ውጫችን አምሮ ውጭ እየተከለሰለስን እንዲያል ምናምን እየተከለሰለስን ውስጣችን ቀፎ ሆኖ እናገኘዋለን ውስጣችን በክፋት የተሞላ ሆኖ እናገኘዋለን ውስጣችን በመቀኝነት የተሞላ ሆኖ እናገኘዋለን ውስጣችን ራሳችን ዝቅ አድርገን መቀመቅ ውስጥ ከተን ለሌላው አስመስለን መኖር የምንፈልግ ሰዎች በጣም ብዙ ነን ያንን ነገር መላቀቅ ያስፈልጋል ከዛ ነገር መውጣት ያስፈልጋል ያ ማይንድ ሴት የትም አያደርስም ማንንም ሰው ማለት ነው ማንንም ሰው የትም አያደርስም ለዛም ነው የሰልፍ ኢሜጅ ወይም ግለ ገጽታ መቀየር ይቻላል ነገር ግን ሲቀየር ብዙ ሰዎች እኔ እኮ አም ቲንኪንግ ፖዚቲቭ ፖዚቲቭሊ ነው እያሰብኩ ያለሁት እኮ ፖዚቲቭሊ እያሰብኩ ነው በጣም አወንታዊ አስተሳሰብ ነው ያለኝ መልካም እሳቤ ነው ያለኝ ሰዎች ምናምን ኖ ፖዚቲቭ ቲንኪንግ ማለት ያ አይደለም ራስህን መጀመሪያ መቀበልና ያለህን የላይፍህን ፐርስፔክቲቭ ፖዚቲቭ ማድረግ አለብህ በአክሽን የታገዘ በተግባር መሆን አለበት ከውስጥ ነው መጀመሪያ ያለበት ላይፍ ከውስጥ ነው የሚጀምረው ላይፍን አይደለም እንፈልገው ሁላችንም ህይወትን አይደለም እንፈልገው የተሟላ ህይወትን አትሊስት ፉልፊልድ የሆነ ላይፍ መኖር አይደለም እንፈልገው ምንደሰትበት ምንመረካበት ምንኮራበት ህይወት አይደለም እንፈልገው ያንንም እንፈልግ ከሆነ ምን ማለት ምንድነው የሚያስፈልገን ህይወት ከየት መጀመር አለበት ጥያቄው ይሄ ነው ህይወታችን ከየት ነው የሚጀምረው ከውስጥ እጽዋትን እዩዋቸው መሬት ውስጥ ቀብራቸዋቸው ወዴት ነው የሚያደርጉት ከውስጥ ወደ ውጭ ይወጣሉ የሰው ልጅ ከየት ወዴት ነው የሚወጣው ከማህፀን ነው ወደ ውጭ የሚወጣው everything ከውስጥ ወደ ውጭ ነው የሚወጣው እንጂ ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይደለም never life ከውጭ ወደ ውስጥ ሆኖ አያውቅም ስለዚህ የምትዘሩትን ዘር መርጣችሁ ዝሩ አእምሯችሁ subconscious mindአችሁ ከምንም በላይ fertile land ነው የምትዘሩትን ዘር ግን ወቁ የምትዘሩት ዘር ደግሞ ምንድነው ከራሳችሁ ሰልፍ ኢሜጅ ጋር ከራሳችሁ ኢማጂኔሽን ጋር የተዛመደ ኮንሲስተንት የሆነ መሆን መቻል አለበት ይሄ ነው ፕሬስኮት ሌክ የሚባል ሰው ነበር ትምህርት ቤት ኤክስፐሪመንት ያደረገው ኤክስፐሪመንት ነበርና ሌኪ ምን አይነት ነገር ኮንቪንስ ያደረገው ፐርሰናሊቲ የሰዎች ፐርሰናሊቲ ከሲስተም ኦፍ አይዲያስ ጋር ኮምፓታብል ነው ኮንሲስተንት ነው ይላል ከሲስተም ኦፍ አይዲያስ ጋር ኮንሲስተንት ነው ይላል እና እንደውም ለዚህ ምን ይላል
idea ك system غا match كلا درجة وين inconsistency كلاو من دون ميهانو كذا ولا personality أصلا reject يا رجال نكروش reject ما ربين جمرال consistency كليلو عند ثماري perceive ميا درجو يتكبروا idea لا يا idea لنا يميمت على system inconsistent كونه بيت reject يا رجال ولا يفهم تكبروا كده نقدر idea كالو expectation وارن هو idea وكوستو يسالو image على يا image system وغا فيت ميا درجو لات كونه ده ما accept يدرجال accept يا رجال ولا يعني نقدر يا ده ما بقوله توم سايدي سارا بنegative وب positive سايد مارن إننا إيان دان داشن يالنن آيديا يتمارن أول نگر لالم مارن موكر من مالن مهي كالجنة تاتشن جمرو هزانو يمتانو السابيال كالجنة تاتشن جمرو هزاناتشو يمتاناتشو بمنتن بطلع يمن قد مالن قوم بلن مفتش عالب راشنال هونان مالن يونا كلينجا تارو يونا تبك بلاتشو نونو نهي سلطة بالي هنن نگر مان دي كالكا كن بدن نوم قبو يونا كارر وكما ساتوستنو تزفك يا الله شو بيتني كوما شو بيتني مريت لا هنا شو راسك شو ندمتو مكناتهم بتكفروا دائما دوم تاعين يتزيوستنو وركون تاعين يتزيوستنو ياندان دوان تراه بتاعشوا لو زيوستنو ليلا بثارلهم ليلا بثامنا مي بارو جست فرش كانوا ورين يفعل لا جن غربيون مالن يسولج هبتهم يونو كزيوستنو من نشوا يسولج ينوفيتي يونو من نشوا زيوستنو زيوستنو ليلا بثاسلار هنا مالن سلازي مكو فريا لباتشو يتنو زيوستنو زيوستي عالو سلمي سلو دمو artistiki ونو يراساتشو ما يندمن مهونا لبات راساتشو ستسلو يتتانا قولي ويزم بولي تولا قاد قدسو عرقاتشو عتاسبوت زي مدر لا يكزيست بماراقاتشو راسو تأمرا ويفتور مهونا تشون تكبرو فتاريو نودالو ندبي يبزيو تشو زيوردو ندزي ندال نار كذاوالا فتاريو سرعو نسرع سنة بسكو أقولو سنة السادة راساتشو سنو وكس رغيس النادرك سنالك السنة النفارق أنا من الجين إيه دمو بفتصوم يتملي على رسن سلام ما يشيل ماله ما تقبل على لب ما تقبل على لب شر عسين تقبل راشين تقبل ودد استيوت من دون ما يسفره لأن هسه ودر كوني كل موت الله تنو يالش ستنا فارق يتوين ودر كوش من عم بلا تنبرك كه قلوا تواصل تلمني إلند بتهيك استبسلك سوس تلمن تولي له ودر كوش يتبابلك سلازي راسين استيماجي مرة أكسبت أرجو راسشن accept أدرجو كذا نمي جمرو ممكن ياتهم attachment يك أنا سيدات obsession يك أنا سيدات كذا مهلا من دنيا منو realistic هو أنا نقدر وده يوتي مثال enjoyable هو أنا life مثال that's how operate ما رجعنا بقى زمان قرنو النا يا زي Prescott لكن يبالو idea يهنو النا idea في تصادرج بترك ego ideas وين دمو كسل في ميزجا يعني accept another goal مالنو. يا دكتور ماكسويل مالتس نبالو سوية هنس عفيس عفو يه plastic surgeon نو بيه اتشوالو كذا بوها لغن من عصر plastic surgeon وچ patient وچا چون جست سيمتو اتاك ابلو عفن چا زيغان دزيونو الاستقاكل اللي سيبال يعني بچا استقاكل وملاكنو انجي لناون سونة اتشون يا ماكلا سايكو تيرابيه ستو اتشون راس اتشون ديك ابلو عادر قو اتشون just راش أدرجو وده أنتمون يمهدوت إنك هنا نجرمت أيار على بيبية تنسى وده زك كرري جبهة ممكن ياتم هنا يلعلم إنن دوم زيجا ده إسكار ويم دمو تواسع ويم دمو فيتلاي ويتلاي بوتلاي منورو تواسع وش لينورو شلال النسو يلا تشون عندنا سوتش كا يلاون تكبينت عندنا سوتش كا يلاون تكبينت بتلاي example يا سردان عند sales person ويمشي جات سوون برا بمكان هذا ممكن يات فيتو تقول ده سوون برنا كل جزء توت ترى سنسي بروش مونس إيمونسيلات بس أمن بربك أنا نيجي فاستريت دميون ونا يعني أنا قرودة من مرة راسون ريجكت ودم أدرج لمن أيدياو كسيستم ده فيت سلالة درجة راسون ريجكت ما رجع مرة ريجكت سي أدرج كس سرابال درجة شو جايت على كلام توشو دميت ألو تنا مياسو كبزو كلام تما عدين يبت مكنيات يعني قرب نو عند تلك مكنيات عربون ميوستو كذا ما تعرفش عليه هي plastic surgery عدروجو دي على بتن disfigurement أستك هكلا بوهلا لي he became a new person but I'm happy دستني هون إن دزاي نس situation وشال بمك أيار يعني self image مك أيار سلا شال لمن naturally وين دمو بطلع يي مكنيات إن دزاي نت شجروش يفطروا مستك هكلا ميت بقى بعشون كروش نيون سلام يشرو لنا دمو
የአንዲት የፕሪንሰስ ነበረች ዘ ዳችስ ኦፍ ሳምቲንግ ማለት ነውና እሷ አፍንጫዋ ላይ ሰርጀሪ አሰርታ ግን ምንድነው የሆነው ስቲል እንትና አላለች ሪጀክት አርጓለች አሰርታለች ሺ ዋዝ ኖት ሃፒ ለምን አፍንጫዬ እንትን ቢልም ስቲል ግን አፍንጫዬ ችግር አለበት ጠባሳው ወይም ደግሞ ያለው ስካሩ ማይታይ ቢሆንም ስቲል ግን yes ጠባሳው አለ ብላ ማሰብ ጀመረች እንደዛ አይነት ሰዎች አሉ ለውጥ ላይ ማለት ነው ቼንጅ ላይ ያለንን ኢሜጅ መቀየር ላይ እንደዚህ ሁለት አይነት ሰዎችም አሉ ይላል ከዛ በመቀጠል ጀርመን ሀገር ለትምርት ሄዶ ያየውን ነገር ይናገራል እዛ ጀርመን ሀገር ሳበር ስካር የሚባል ባህል አላቸው ይላል ያ ባህል ምንድነው ወጣቶች ልክ እዚህ ሀገር አሜሪካ ነገር የሜዳል ኦፍ ኦነር ወይም ደግሞ የሽልማት ኒሻን ምናምን ሲሸለሙ ሰዎች እንደሚሸለሙት እዚህ ጉንጫቸው ላይ የሚያደርጉት የሆነ ጠባሳ አለ ፐርፐዝሊ የሚያደርጉት እንደ ትልቅ የፍራተርኒቲ ምናምን የሚሉት አይነት ነገር ማለት ነው ይህንን ወደኛ ሀገር ወሰዱት በድሮ ጊዜ ንቅሳት ጌጥ ነው እንደውም ፍቅር አዲስ ነቃጥበው የምትዘፍነው አንድ ዘፈን አላት የሆነ ዞማ ነው ምናምን የሚል ዘፈን ንቅሳት ጌጥ እንጂ መች መለያ ነበር ምናምን የሚል በጣም ደስ የሚል ዘፈን አለ እና ንቅሳት ባላገር የሚል በተለይ ደግሞ ይሄ ከተማ ቀመስን የሚሉ ሰዎች ያላቸው ቆሻሻ አስተሳሰብ ማለት ነው ሰው ሱሪ ካለ ማነው ጫማ ካለበሰ ቁምጣ ከለበሰ ባላገር ነው ምንም አያቀም ብለው ነው የሚያስቡት ይሄ የቆሻሻ አስተሳሰብ አርጊው ወስዶ በራሴ እኔም የገጠር ልጅ ስለሆንኩ ማለት ነው እና ብዙ ጊዜ ምንድነው ይሄ አይዲዮሎጂ ምን አይነት ነገር ይፈጥራል እነዛ ባላገር የሚባሉት ሰዎች ኢኮኖሚን ሲቆጣጠሩት ኢኮኖሚው ላይ በደንብ ሲሰሩ ጠንክረው ሲሰሩ ስኬታማ ሲሆኑ ታያቸዋላችሁ ባላገር እያለ የሚሳደበው ግን ከነሱ እየቀፈለ ሲጠጣ ታዩታላችሁ እነዛ ግን they don't care አይሰሙ መስሚያቸው ጥጥ ነው አሁን ግን በጣም በሚገርም ሁኔታ ማለት ነው በሚገርም ሁኔታ ብዙ ሰዎች እየደነገጡ ንቅሳትን ለማጥፋት ሲሞክሩ ታያቸዋላችሁ yes ንቅሳቱ ዲዛይኑ ምናምን ላያምር ይችላል ግን በድሮ በነበረው ካልቸር በጣም የሚገርም እንትን አለው ከዛ በኋላ ምን ሲያረጉ ሰዎች ታያቸዋላችሁ ደግሞ ውጭ ሀገር ሄደው ወይም አሁን ሀገራችን ውስጥ ታጥቆ ቤት ሞልቷል በየቦታው ከጀርባ ከእያንዳንዱ ነገር ላይ የሆነ ነገር ሲነቀሱ የሆነ ነገር ሲጥሉ ታያቸዋላችሁ ተመልከቱ እንግዲህ እና የንቅሳት አያቶቻችን እናቶቻችን የጉራማይሌ ንቅሳት ብነቀሰው ደስ ይለኝ ነበር እውነቴን ነው የምነግራችሁ በጣም ብዙ የሚገራረሙ ስካሮች አሉ ሰዎች አፕሪሼት የሚያደርጓቸው ማለት ነው እንደየካልቸሩ እንደየአስተሳሰቡ ሰዎች ከንፈራቸውን ለጌጥ ብለው ከንፈራቸውን ተቀደዱ ብለው ነጮች የፈለገ ብዙ ነገር ሲያወሩ ጆሮአቸው እንደዚህ እዚህ ጋር ተለተለ ብለው ሲያወሩ ተሰማቸውና በኔክስት ታይም ስታዩ በየቦታው እነሱ ጆሮአቸው ላይ እንደዚህ በትልቁ አሰርተው እንዲህ ዘልዘለው እዚህ ጋር የሆነ ነገር ሰክተው እዚህ ጋር ተጠለው ምናምን ታያቸዋለች አፕሮፕሪየት ያርጉታል ያንተን ያንቺን የኔን ካልቸር አፕሮፕሪየት ያርጉትና የራሳቸው አርገው ይወስዱታል ስለዚህ አፕሪሼት ምናርገውና መንቀፍ ያለብንን ነገር መለየት ጥሩ ነው ንቅሳት ኮምፕሊትሊ ጥሩ ነው እንደዚህ ነው ምናምን ይያልኩ አይደለም ግን አፕሪሼት የሚደረግበት ራሱም ይቻለ ባህል ስላለ ማለት ነው እና ጀርመን ሀገር ይሄን ነገር እንዳልጋጠመው ይናገራል ዶክተር ማክስዌል ኢማጂነሪ አግሊነስ ይላል ኢማጂነሪ ዘ ሚስትሪ ኦፍ ኢማጂነሪ አግሊነስ ይላል በዝም ብሎ በመናባው ይያለ መልከጥፉነት ሚስጥር ይላል እና ይሄንን ሲያስቀምጥ ምን ይላል ይሄ ኢንሴኩሪቲ ይፈጥራል ምንድነው ይሄ ኢንሴኩሪቲ የሚፈጥርበት ምክንያት በውስጣችን የሌለ ነገር እንፈጥራለን እኔኮ በቀደምኮ እግሬንኮ ያየኝኮ እግሬ ስለማያምር ነው ልትይት ይችላል ይሄ ኢማጂነሪ አግሊነስ ይባላል በውስጥሽ በመናብሽ የፈጠርሽው ይሄ ፈስ ያለበት ዝላይ አይችልም አይነት ጨዋታ ማለት ነው ያንን ነገር ማስወገድ መቻል አለብን ያን ኢንሴኩሪቲ የመጣበት ሶርሱ ያ አይደለም ቆንጆ ስላልሆንሽ እግርሽ ስለማያምር እጅሽ ስለማያምር ወይም ተክለቁመና ስለማያምር አይደለም ኢንሴኩሪቲ የመጣበት ቦታ አለ ትራውማ አለው ራሱን ይቻለ ከወደ ኋላ ተመልሰን መፈተሽና በርብረን ማውጣት ያለብን በፊት ስትደሰቱበት እንጂ ስታረጉት የነበረው ሰውነት የተለየ ሌላ ነገር አይደለም
ይሄንንም ማወቅ ያስፈልጋል። ይሄንን በጣም ሩድ የሆነ ባድ የሆነ አይዲዮሎጂ ስለሆነ ማለት ነው። ለዚህ ሁሉ መፍትሄው ሰልፍ ኢሜጅ ነው፣ ወይም ደግሞ መልካም የሆነ ግለ ገጽታ ያስፈልገናል። ግለ ገጽታ ያስፈልገናል። ይህንን ለማድረግ ክሬቲቭ ሜካኒዝም ያስፈልገናል። ክሬቲቭ ሜካኒዝም የሚለው አእምሯችን ነው። ቤዚካሊ ክሬቲቭ ሜካኒዝም ምንድን ነው? አእምሯችን ውስጥ የምንፈጥረው ነገር አለ፣ አጌንስታስ ኦር ፎራስ የሚሰራ ማለት ነው። ለእኛ ወይም ደግሞ ከኛ በተጻራሪ የሚሰራ የአእምሯችን እሳቤ አለ፣ አእምሯችን የሚቀበለው ነገር አለ። ያንን ነገር ያስረዳል። እሱን ሰብኮንሽስ ማይንድ የምንለውን ማለት ነው፣ ወይም ደግሞ ድብቁ አእምሮ የምንለው ክሬቲቭ ሜካኒዝም ማለት እሱን የሰጠነውን ነገር ኢምፐርሰናል ኢምፐርሰናል ጥያቄ አይጠይቅ። መሬት ውስጥ የምዘሩትን ዘር መሬቱ አፉን ከፍቶ ገበሬው ምን አይነት ዘር ነው እየዘራህ ያለው አይጠይቅህም፣ ይቀበላል። የሰጠኸውን ዘር በሰጠኸው መጠን፣ በኮተኮትከው መጠን፣ ባረምከው መጠን ምን ያደርጋል? ፕሮዲስ አድርጎ አባዝቶ ይሰጣል። ካላረምከው፣ ካልኮተኮትከው እዛው ይቀራል። እሾሁ ላይ ከዘራው እዛው ይቀራል። ሚንስ ሰብኮንሽስ ማይንድ ላይ የምትወረውሩት እንክርዳድ ከሆነ እንክርዳድ ነው የሚመጣው። ምርጥ ዘር ከሆነ ምርጥ ዘር ይመጣል። አእምሯችን ውስጥ ኢምፕሊመንት የምናደርገው አይዲያ የምናስገባው ኢሜጅ ፕሮሰስ ሆኖ በትልቁ ፕሮጀክት ሆኖ ኢን ሪያሊቲ ፊዚካሊ ማየት የምትፈልጉ ከሆነ የምትፈልጉትን ኢሜጅ ስጡት። ያንን ለማድረግ ዩዝ ዩር ኢማጂኔሽን፣ ምንድነው ምናባዊ ሳቢያችሁን ተጠቀሙ። የምትፈልጉት ነገር አለ፣ የምትወዱት ነገር አለ፣ ማስተካከል የምትፈልጉት ማየት ማግኘት የምትፈልጉት ነገር አለ። ዩዝ ዩር ኢማጂኔሽን፣ ምናባዊ ሳቢያችሁን ተጠቀሙ። አትተኙበት። ኮንሽስነሳችሁን ንቃተ ህሊናችሁ ላይ አትተኙ። አብዛኞቻችን ተኝተናል ጋይስ፣ አብዛኞቻችን ተኝተናል። 95% የሚሆነው ማህበረሰብ በዓለም ላይ ተኝቷል። ኮንሽስ መሆን አይፈልግም። ባለው በቀን ተቀን ሪፒትድ በሆነ ራት ሬስ ወይም ደግሞ የሃምስተር ዊል ሽክርክሪት ላይ ሲከረከር ነው የሚውለው አብዛኛው ሰው። ንቁ ሆኖ ዙሪያ ገባውን ማየት አይፈልግም፣ ዙሪያ ገባውን ማየት አይፈልግም። ለዛም ነው ሰብኮንሽስ ማይንድ ኔጋቲቭም ስጡት ፖዚቲቭም ስጡት የፈለጋችሁትን ነገር ብትሰጡት በጣም በሚገርም ሁኔታ ታማኝ ነው፣ ፌዝፉል ነው፣ በጣም ፕሮዲውስ አድርጎ ይሰጣችኋል። ያሰባችሁት ነገር እንቅፋት ከሆነ እንቅፋቱን ትልቅ አድርጎ ያመጣላችኋል እንደፈለጋችሁት መጠን። ያሰባችሁት ነገር ደግሞ ውጤታማነት ስኬታማነት ከሆነ ያንን ፕሮዲውስ ያደርግላችኋል። ምንም ጥያቄ የለውም፣ ፕሮዲውስ ያደርግላችኋል። ስለዚህ እያንዳንዳችን ሰብኮንሽስ ማይንዳችን ለራሳችን መጠቀም አለብን። አጌንስት አስ እንዲሰራ እናድርገው። አዲክሽን ውስጥ ከገባ የስ ኢት ፕሮዲውስ ሞር አዲክቲቭ የሆነ ነገር ወደኛ ያመጣል። ፕሮዳክቲቪቲ ውስጥ ከገባ ሞር ፕሮዳክቲቭ የምንሆንበትን መንገድ ይፈጥርልናል። ለምን? የምንዘራው ዘር ምርጥ ዘር ስለሆነ ማለት ነው። ይሄ ነው ክሬቲቭ ሜካኒዝም የሚለው እሱን ነው። ፖዚቲቭ የሚሆን ኔጋቲቭ ወስዶ ኢት ዴሊቨርስ። አእምሯችን፣ ሀሳባችን፣ እምነታችን፣ ለነገሮች ያለንን ትርጓሜ እንመግበዋለን። ይህን የመገብነውን ነገር ክሬቲቭ ሜካኒዝም የምንለው የአእምሯችን ፓርት ወይም ደግሞ ድብቁ አእምሯችን ወስዶ ይህንን ዳታ ተጠቅሞ የምንፈልገውን ነገር ፕሮዲውስ ያደርግልናል፣ ኢን ላይፍ ማለት ነው። ይህንን ክሬቲቭ ሜካኒዝም ወይም ደግሞ ሰብኮንሽስ ማይንዳችን ለመጠቀም ፈርስት ማድረግ ያለብን ነገር ምንድን ነው? ስለ ክሬቲቭ ሜካኒዝም በውስጣችን ስላለው ሰብኮንሽስ ማይንድ ወይም ደግሞ ድብቁ አእምሯችን ማወቅ መረዳትና ማጥናት ይኖርብናል። እንዴት መጠቀም እንዳለብንም ማወቅ አለብን። ይህንን ስንጠቀም ግን ለስኬት መንገድ መጠቀም እንጂ ለውድቀት መንገድ እንዳንጠቀምበት መጠንቀቅ አለብን። ሰብኮንሽስ ማይንዳችን እንዴት መረዳት እንችላለን የምትሉ ከሆነ መጽሐፍት ጠቁማችኋለሁ። ከአሁን በፊት የሰራሁትም ቪዲዮ አለ። መጽሐፍት ዘ ፓወር ኦፍ ሰብኮንሽስ ማይንድ የሚል መጽሐፍ አለ። መጽሐፍ ቅዱስ አለላችሁ፣ ቁርአን አለላችሁ። ሁለቱ የሚቀድሙ ናቸው። የቡዲዝም መጽሐፎች አሉ፣ የጁሽ መጽሐፎች አሉ፣ እንደ ካባላ የሚባሉ መጽሐፎች፣ እነሱን መጠቀም ትችላላችሁ። ከዛም ባለፈ ማለት ነው ፓወር ኦፍ ሰብኮንሽስ ማይንድ፣ ቲንክ ኤንድ ግሮ ሪች፣ ፎር አግሪመንት፣ ሞር ውስጣችን ያለውን ነገር አብላልተን ሞር ፈርታይል የሆነ ለአንድ ሰብኮንሽስ ማይንዳችን ላይ መፍጠር እንድንችል ማለት ነው እነዚህን መጽሐፍቶች አንብቧቸው አንብቧቸው። እነዚህ መጽሐፍቶች በጣም ጥሩ ስለሆኑ ማለት ነው። ከዛ ባለፈ ሰብኮንሽስ ማይንዳችን ለሰክሰስ ሜካኒዝም እንጂ ለፌለር ሜካኒዝም ወይም ደግሞ ለውድቀት መንገድ ሳይሆን ለስኬት መንገድ ሰብኮንሽስ ማይንዳችን ወይም ክሬቲቭ ሜካኒዝምን መጠቀም እንችላለን። ይህንን ለመጠቀም ደግሞ ሜቶድ ምንድን ነው የሚያስፈልገው? መማር ያስፈልጋል። ለርኒንግ ይፈልጋል። ፕራክቲስ ወይም መለማመድ ይፈልጋል። እንደገና ደግሞ
experience مادرج هونو مجنيت وهم دمو feel مادرج سميتون مات أتعمل مشال عندبن سميتون مات أتعمل مشال عندبن بثلا عدي ثابت كريت سلام النادر جمارنو عدي ثابت هاتشين دمو ميهنو مندرو يالن عدي ثابت وما عدي سلام هاتشين يا عدي ساساب عدس يمستوس شلو تاليوني شلال عدس من عبوي سابي مفتر ليوني شلال عدس يدرجت سوموني شلال النزيم كله كريت سنادرك we have to have learning practicing and experience option لنوراني كبال اندميتر مالن النزيم تلا مادرك يهم دمو ميردان هلت نغروتشن لمادرك عندن يو adequate يوانا نا realistic يوانا باك يوانا نا أونتا نتيالو سلفي مي كريتند نارجيرة دانا النزيه نغروش براكتيس سنادرق سننمار سنات عطما چو مالنو ويتيتون سنات عطما ويم فيل سنادرقو من يادرق لنا رياليستيك يونا أونتا نتيالو أونتا نتيالو نا باكي يهونا يراساتشن جل جزتاين ورنا يراساتشن جل جزتاين ورنا ولتان يادر جادر مومن دنو يالنن كريتيف ميكانيزم ويمي فترة من قداتشن تتاكمن ويم سو كونشس ماين داتشن دبوكونا عبرو تتاكمن سكيتن إننا دستان ودى هيوتاتشن مامت آتن چلالن إننا قباتشن ماساكاتن چلالن إلال إننا لازي من إلال جامعاتشون ماسر كچالاتشو every day جامعاتشون ماسر ديتن دمتاسو ماستاوس كچالاتشو simple ميونن كرميس كمتو كچالاتشو سكيتان ما مونت چلالاتشو إلال سكتاما مونت شلال لا شلال ليه simple يوانا نغر من دنو لمساليج أما چون ستاشرو عند pattern نورا شوال متاسرو بتارل كزا سون فتا شو ليلا pattern بزوغي الليسترو شارغو تايا لا شو يترا يلي الليسترو غابتير يتلا يلي pattern لا شو ميكا يورو اللو عند اينت pattern ميتاكا مو اللو بن انانتا عند يكتا سربو هلا يا تاسرو تايا لا شو بن مچينو مجم مرقزي جاما ماسري لمدا شو استاوسود مچين دل مدا شو من مالنا بس أم simple task إنه simple task إنه then if you remember that مالنا means subconscious mind ده شو storage إنه storehouse إنه مخزن إنه كلم information بهو تاچو يا ياچو تي سب ماچو تي داسا ساچو تي نكاچو سنعكر يرا ساچو تلي مسألة تشو يشلا ساچو تلي مسألة تشو يشلا نعكر إنه أترسو تم it's always there إن أنت دانيال وست أشون على ليه تنبوت عليهم سلذي سونا استوسط ورو على تمر لسات شو أسد سات شيء نبرو جزيات وجهن وتي ثام ما هونا شو بتن جزية كده مني ينمس عفون سانب سلا تمرت بتأمين كارجيارة جينين بارت لينجراشو كان دينع في الجمرو ديكشنري جزال لينجار منا من بيت بكا برتا جوز منا بتأمين من كفاكو نبيت بالو ياو على سنتها برفات منا من الدارلو هنا بالنا ولا سدستنگ اکفل یالن جغرافی هبرت سب فتنان برن نه هبرت سب تفتنن از تمار اچن ووی بالا اینا توات تسلفن هلنا تسلفن باندرایی وقت اکفل لفیت خونو من همیل هست نه من یالن ووی من یالن گاشویی من همین نمیل هستن کجا گراغو بتوند لک سرفون دار لک اوداکلاس سنگوا متو سلامانی متام دستوله هست گرایش باید. اونه بازنگزی درجه موت او سدستنیا سهاتنیا منام نموت او. کجا؟ لکه کوفس آنی. منارگیری. کجا؟ فتنه اون سطح کسل سه کسل سه مت حلالی. اندم تماری کام سالت ولایام مت تل. منو چای کسل سه مت تاو. تا دیر آسوم آمن کوری. منارگی سر چورویی. سینس دین. بات آب بزن اگر چی تکیه. كذا سمعت هني أكفرني حساب مبال نقدر بتأمل ما أستجرني نبرو عادي سو قل لاتم مبال قارتيني نبرة كالكوليس هساين I don't know مس أفهمني تندعيني ولا لا هساين إندزي مش سرّاو سامل تاني سكويشن إندزي مش سرّاو بلا هساين كذا ولا عديك سلهم كيان النقدر بمسرات كذا ماتس إيزي مون جمبرة فيزيكس من عبيلا كذا ولا لايف متكير جمبرة إيه من نالكواشو نعتيبون نقدر كماس تواصلك ودوها لا تمل لساتشو مالن ودوها لا تمل لساتشو مچه اندیت یه تونگا دت آمیگر مسلمیت اندن براچو سلطه مرتلیونی چلال سلطه کل کومن آچولیونی چلال سلطه وبد آچولیونی چلال anything یهان نگر دگاگ ما چواسوت استاوسوت feeling good بدن یه کدام دریار کواچو learn observe ما رگاله باچو یهان نگر practice ما رگاله باچو experience و feeling good دمو مامت آتاله باچو that's the secret is the feeling لال نیل گودارد یهان نگر آمته تاچو نراساچو بنفیت مت کامت چلال لاش
እኔ ፈተና መቼ ሰርቀታቃለሁ ይብትልኝ የስ አስተዋሳለሁ አራተኛ ክፍል እየተፈተነን አስተዋሳለሁ ፍሳ ያለው የሚባል ልጅ አማርኛ እየተፈተነን 10ኛ ጥያቄ ነው ጥያቄው 10ኛው ጥያቄ ላይ እኔ ሀመር ሀብዬ ጽፌ ዝወርስ እሱ መውደው ጽፋይ አየውትና መብዬ እሱን ጽፌያለሁ አይ ኔቨር ፈተና ኮፒ አላረግ ኔቨር ማለት ዜሮ ላመጣ ይችላል ኔቨር ግን አይ ሪሜምበር ታት አስታውሰዋለሁ ያን እንደዛ አይነት ኤክስፒሪየንሶች አሉ በህይወታችን ውስጥ ምን ረሳው እንዳይመስላችሁ ክላስ ውስጥ እያንዳንዱ የሆነችው ነገር በጣም የምታስቀው ፈኒ የሆነች ነገር ሁሉ ማስታወስ ይቻላል አንድ ኤክስፒሪየንስ ልንገራችሁ አንድ ልጅ አምስተኛ ክፍል ይያለን ያመልጣታል ምንድነው ታኝታ ማለት ነው ከዛ ደንግጣ ከዛ አስተማሪ ሙዚቃ አስተማሪያችን ነበርና በሉ ልጆች ደውል ተደውሏል ወጥ ማለትና this much level detail ማስታወስ ይያለው አሁን ከተን ቁጭ ይባል በጣም ብዙ ነገር ሳስታውስ ነበር አምሯችን ስቶር ሃውስ ነው ያልኳችሁ ለዚህ ነው እኔ እኮ ተዛ አይለኝም እኔ እኮ ረሳለሁ ምናምን ልንል እንችላለን ግን ኖ ስለምንረሳ አይደለም ጋይስ አምሯችን በጣም ሚራክለስ ነው በጣም እጹብ ድንቅ ነው የፈለገ ቄስ የፈለገ ፓስተር የፈለገ ኡስታዝ የፈለገ ሰው አዘርዋይ ሲንገራችሁ ኖ አይደለም ማንንም ሰው ያነበበውን ነገር አንብባችሁ መረዳት ትችላላችሁ ማንንም ሰው አንብቦ ተረድቶ መተርጎም የቻለውን ነገር መረዳት መተርጎም ትችላላችሁ ማንንም ሰው የተማረውን ትምህርት አያቀታችሁ ማንንም ሰው እኔ ሜዲካል ዶክተር መሆን ይችላል አሁን ጀምሬ ዴዲኬትድኝ አጥንቼ ሜዲካል ዶክተር መሆን ይችላል አስትሮኖት መሆን ይችላል ኢንጂነር መሆን ይችላል ምንም ነገር አይከብደኝ ለምንድነው አይከብደኝ ዴዲኬሽን ነው አምኜ ራሴን ስለተቀበልኩት በራሴ ስለምተማመን ያነበብኩት ነገር ኔቨር ይከብደኛል በጣም ብዙ ሰዎችን መጥቀስ ይችላል ሰዎች ህይወታቸውን ይቀይራሉ አልችልም ብሎ የሚያስብ ሰው ጉላክ ፎዩ አልችልም ካላችሁ ምንም እንደራዳችሁ አልችልም እኔ እየነገርኳችሁ ያለሁት የሰው ልጅ ማለት ነው ራሱን በሚሰፍርበት መጠን ነው ልኬታውን የሚያገኘው ራሱን በሚሰፍርበት መጠን ነው በሚቀበልበት መጠን አንዳንዱ ሰው ኖ ላክ እንደዛ ሊሆን አይችልም ልትሉኝ ትችላላችሁ ኢትስ አፕ ቱ ዩ እያልኳችሁ ያለሁት ዴዲኬትድ ከሆንኩ ያ ዴዲኬት የሆንኩበትን ነገር አሳካዋለሁ የምፈልገውን ነገር ማድረግ ይችላል ሪዝነብል በሆነ መንገድ አድርገዋለሁ እሱ ነው እያልኳችኋለሁ ስለዚህ ሰልፍ ኢሜጅ ኢዝ ኢምፖርታንት እያንዳንዳችን ለራሳችን ያለን ገጸ ምልከታ ለራሳችን ያለን አመለካከት ፍቅር ክብር መጨመር መስተካከል አለበት መጀመሪያ ሌሎችን ሄደን ከፍ ከማድረግ ወይም ከማድረጋችን በፊት መጀመሪያ ከራሳችን ነው የሚጀምረው ስለዚህ የዛሬው የመጽሐፍ ትንተናችን ወይም ትምህርታችን ይህን ይመስላል ታንክ ዩ ሶ ማች